ውድ የአኖይንቲንግ ቴሌቪዥን ቤተሰቦችና በተቀበዩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የአኖይንቲንግ ቴሌቪዥን አድማጭና ተመልካቾቻችን የጌታ ጸጋና ሰላም ይብዛላችሁ እያልን ለለተው የመረጥናቸውን የ900 ሰከንድ ሳምንታዊ ዜናዎቻችንን ይዘመተናል። አብራችሁን ይቆዩ። በቀድሚያም አባይት ዜናዎችን። በተቀባ ዘይት ተጸልዮ ለተፈወሰ ወንድም በመንገዱ ሁሉ እንግዳ ነገር እንደሆነለት መሰከረ። በሬዷ ሊብሪቲ አጥቢያ ልዩ የሆነ የጥምቀት ስነ ስርዓት ተከናወነ። በተደጋጋሚ ከቤቱ እየጠፋ በወንዝ ዳር ተኝቶ የሚገኘው ብላቴና መፈታት ሆነለት። ከወደ ሚዛን ቴፕ የመጣችው አስተማሪ ከሚጥል በሽታ ተፈወሰች። ጥቁር አሜሪካውያን ጥንዶች 100 ልጆችን በጉዲፈቻ በማሳደግ ለብዙሃን ምሳሌ ሆኑ። ወደ ዝርዝር ዜናዎቻችን እናልፋለን። አብራችሁን ይቆዩ። በተቀባ ዘይት ተጸልዮ ለተፈወሰው ወንድም በመንገዱ ሁሉ እንግዳ ነገር እንደሆነለት መሰከረ። በተቀባ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደርስ አጥቢያ ለመገልገል መጥቼ መላ ሰውነቴን ሲያመኝና ሲያቃጥለኝ ከነበርኩበት ከባድ ሁኔታ ውስጥ በተቀባ ዘይት ተጸልዮልኝ ፍጹም ፈውስ ሆነልኝ ሲል ወጣቱ መስክሯል። እዚህ ቦታ በመምጣቴ ብዙ ታምራት ሆኖልኛል። ከዚህ በፊት እኔ ብዙ የሚያመኝ በሽታ ነበርኝ። በሽታ ምንም መፍትሄ የሌለ በሽታ ነበር የሚያመኝ። በሽታው ምንድነው? የጭንቀት በሽታ ነበረብኝ እና መፍትሄ ያጣሁ ግራ ተጋብቼ ያለው የትም ሄጄ መዳን ያልችሁን ሰውዬ እዚህ ቤት በታምራት ሆኖ ይሄን የሚያመኝ በሽታ ከላይ ላይ ተሰበረብኝ። በጣም ድኛለሁ። በመስመር ጸሎት ወቅትም የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀባ ዘይት እጁን ጭኖ ጸልዮልኝ ነበር። ከዚያን ቀን ጀምሮ ግን ለአመታት ሲያመኝ የነበረውን ደዌ ከኔ ላይ ላገኘው አልቻልኩም። እኔ ባላወቅኩት ሁኔታም በረከትና ስኬት ህይወቴን ሞላው ሲልም ገልጿል። እና የሆነ ጊዜ ይሄ ፍርሃት መንፈስ ብሎ እዚህ ጋር ስመታኝ ጊዜ ወደኩት። እዛ በኋላ ተፈወስኩት። የሚያመኝ በሽታ ሁሉ ከላይ ላይ ተነቀለ። ለረጅም አመታት በሱስ ውስጥ ተዘፍቄ ነበር የምኖረው። በአለም ሳለሁ ብዙ ንብረቴንና ገንዘቤን አጥቻለሁ። ተንገላተቼም ነበር። እግዚአብሔር አምላክ ግን አንድ ጊዜ ነክቶኝ ነፍሴ ድና ቀረች ሲልም ተደምጧል። ከዚህ በፊት እቀማለሁ፣ ጠጣለሁ። ስራዬ በቃ ጫት መቃምና ሸማጭስ ነው። በቃ ምንም ነገር ከጌታ ተርቄ በቃ እንደዚህ ህይወት ያለም አልመሰለኝ። በቃ ዝም ብዬ መኖር ብቻ ነው እየቃምኩ እያጨሁት። በቃ አዳሪ ሁሉ እቀማለሁ፣ አዳሪ አጭሳለሁ። በቃ ምንም ህይወት የለኝም። አሁን በስራዬ እጅግ ስኬታማ ሆኛለሁ። በፊት ግን 10 አመታትን በስራ ላይ የቆየው ቢሆንም አንዳች ነገር ሊባረክልኝ አልቻለም ነበር። በአንድ አመት ውስጥ ግን ሚሊየነር ሆኛለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝ አድርጌ ከተቀበልኩ በኋላ ትዳርም ሰጠኝ፣ ባለጠጋም ሆኛለሁ ሲል ምስክርነቱን አቅርቧል። 10 አመት ሙሉ ለፍቼ አንድ ብር ራሱ እጄ ላይ በረከት የለኝም። ግን ጌታን ካገኘው በኋላ እዚህ ቤት ከመጣው በኋላ 10 አመት ሰርቼ አንድ ብር ያጣው ሰውዬ እግዚአብሔር ግን በአንድ አመት ውስጥ ሚሊዮነር አድርጎኛል። ታሪክን ቀይሮ ነው። ሃሌሉያ። ሌቦች ስራዬ ቦታ የነበረውን ቤቴን ባዶ አድርገው ዘርፈውኝ ነበር። ሰሞኑን በ400 ቁጥር የበረከት ዘር በመዝራቴ ምክንያት ግን ለማመን እስከሚከብደኝ ድረስ የተዘረፍኩትን ንብረት ሌቦች መለሱልኝ በማለት አስደናቂ ምስክርነት በተቀባ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ዋና የቤተክርስቲያናችን አጥቢያ ወይም ወንደርስ አጥቢያ ምስክርነቱን አቅርቧል። በህይወቱ እጅግ ድንቅ ነገር ስለሆነለትም ለእግዚአብሔር ቤት የሚሆን ስጦታን ይዞ ተገኝቷል። የእግዚአብሔር ሰው ወንድማችን ቅድም ሲነግረኝ የነበረው አንድ ነገር አለ። በቀጥታ የ400 ብር ዘር ሲዘራ ከዛ አንድ ቀን በፊት ስራ ይሰራበት የነበረውን ሂፒካም የሚሊየነር ከዛ ስራ ይሰራበት የነበረውን ቢሮ ውስጥ አንዲት እቃ ሳይተርፍ ጥርግርግ አድርገው ተሰረቀ። በነጋታው ቀጥታ የ400 ብር ዘር የበረከት ዘር ነበር። እዛ ላይ የእግዚአብሔር ሰው የጠፋ ነገር ይመለሳል ስትል አሜን ብሎ በእምነት 400 ብሩን ዘራ። አርብ ዘራ፣ ቅዳሜ አንኳኩተው የጠፋብህን እቃ አንካ እንዳለ ይዘው መጣ። ዎ የሚገርም ምስክርነት። ኢየሱስ ጌታ ነው። አሜን። ለጌታ ክብር ስጡ። አጨብጭቡለት ለዚህ ወንድማችን። የሚገርም ፑልፒት ነው። አሜን አሜን። እጆቻችሁን ዘርጉና እግዚአብሔር ዘመንን ይባርክ በሉት።
ተባረክ ብሉት በድሬዳዋ ሊብሪቲ አጥቢያ ልዩ ሆነ የጥምቀት ስነ ስርዓት ተከናወነ በተቀበየ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ድሬዳዋ ሊብሪቲ አጥቢያ ከ40 በላይ የሚሆኑ ጌታን የተቀበሉ አዳዲስ ነፍሳት አንደኛ ዙር የጥምቀት ስነ ስርዓትን አከናውነዋል በመርሃ ግብሩ ወቅት የተገኙት እነዚህትና ወንድሞች ድሬዳዋ በመትገኘው ሊብሪቲ አጥቢያ መሰረታዊ የደህንነት ትምህርት ሲከታተሉ የቆዩ መሆናቸውና ስለ መጽሐፍ ቅዱሳዊ ጥምቀት በቂ ዕውቀት እንዲኖራቸው ተደርጎ በአጥቢያው በሚገኙ አገልጋዮች ትምህርት የተሰጣቸው መሆኑን ገልጸዋል። አሁን ግን በተማርኩት በጣም ነው የተማርኩት በጣም ነበር የታነጽኩት ደስ ብሎኛል። እኔም ትላንትና በነበረ ህይወቴ መዳን በሌላ ይመስለኝ ነበር ጽድቅ የሚገኘው በሌላ ይመስለኝ ነበር በኔ ልፋት ይመስለኝ ነበር ብዙ አሳልፍ ያለው በዛ ህይወት በራሴ ምድን ይመስለኝ ነበር በራሴ ስራ ይመስለኝ ነበር መዳን በክርስቶስና በክርስቶስ ብቻ ነው ከሱ ውጪ መዳን የለም በጣም ተንከራተናል ብዙ ገዳማት እንሄድ ነበር በራሳችን ስለሚመስልን ብዙ አሳልፈናል እረፍት ያለው እውነት ሰላም ያለው ክርስቶስ ጋር ነው እኔ ያንን እረፍት አግኝቻለሁ ያንን ሰላም አግኝቻለሁ አሁን እኔ ሙሉ ሰው ነኝ በክርስቶስ አሁን እኔ ሙሉ ሰው ነኝና ለኔ መዳን ማለት ይሄ ነው አሁን ነው እድለኝነቴን ያወቅኩት በጣም እድለኞች ነን እንኳን ደስ አለን ብዙ ቀንበር መሰበር ይሆናል አምናለሁ ለድሬዳዋ ነፃ መውጣት ይሆናል ከዚህ በኋላ ከእግዚአብሔር ሰው ጋር ወደፊት ነው ብዬ አምናለሁ አመሰግናለሁ በሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኝነት በማመን ይህንን ቅዱስ ጥምቀት መጽሐፍ ቅዱስ በሚያዘው መሰረት በደስታ መከወናቸውን ነው የገለጹት። ሰው ከውሃና ከመንፈስ ካልተወለደ በቀር በሌላ መንገድ ወደ እግዚአብሔር መንግስት ሊገባ እንደማይችል በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰፍሮ እናገኛለን። በሌላ ቦታም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው እነሆም እኔ እስካለም ፍጻሜ ድረስ ሁሉ ጊዜ ከናንተ ጋር ነኝ ሲል ኢየሱስ ክርስቶስ ለ12ቱ ደቀ መዛሙርት እንዳስተማራቸው በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ላይ እናገኛለን። በተደጋጋሚ ከቤቱ እየጠፋ ወንዝ ዳር ተኝቶ የሚገኘው ብላቴና መፈታት ሆነለት። ላለፉት 3 አመታት ማን እንደወሰደው በማይታወቅ ሁኔታ ድንገት ከቤት ሲጠፋና በአፋልጉኝ ማስተዋቂያ ተፈልጎ ሲገኝ የነበረው የ10 አመቱ ብላቴና ከተያዘበት የጨለማ አስራት ተፈቷል። አንተ ምን አረከው እ ይዘው ትዞራለ ትጠፋል ይዘው ይዘው እ ሂድ ሁለተኛ እንዳትመለስ ተነሽቴ አይዞሽ ከዚህ በኋላ አይጠፋ ሌሎች አማራጮችን ሙክራ የመጨረሻ ድል ሙክራለው ብላ ወደ ቢሾፍቱ ወንደርሳጥ ቢያለጁን ይዘው መምጣቷን የምትናገረው ወላጅናቱ በህልም በለሊት ክፉ መንፈስ ሲወስደው እንደነበር ተናግራለች። ላለፉት አመታትም ከቤት ይጠፋና ከሶስት ቀናት በኋላ እናገኛለን ብዙ ጊዜ ያፋልጉኝ ማስተዋቂያን በመለጠፍ በወንዝ ዳር ተኝቶ አግኝተናል ስትልም ተደምጣለች። ምንሽ ነው ልጄ? ምንድነው እንደዚህ ሆነው? እየጠፋብኝ ሁሉ 3 አመት አለፈው ከትምርት ቤት ይጠፋ እሱ ጊዜ እና ባፋልጉኝ ነው ማገኘው ልጅን ባፋልጉኝ ነው ማገኘው ኦኬ ሲዚ ቆይና ነው የሚገኘው ከ15 ቀን በኋላ ራሱን የሚያውቀው ከ4 ቀን ከ5 ቀን በኋላ ራሱን ሲያቅ ፖሊሶች ጋር ሄዶ ስልካችንን ሰጥቶ ያስደውላል። ተጨረሻ በቃ እና በየቸርቾስ እጂ ኤሎመናቲ ነኝ እገድላለሁ አልወጣም ይሄን ነው በቃ ያለ ፎክራል ይጮሃል ወጣይልና ልክ ወደ ቤት መንገድ ስንጀምር ግማሽ መንገድ ላይ ሳንደርስ እሳት በውስጡ ይለቅበትና እንደገና ይነሳበታል። ከዛሬ ጀምሮ ይሄ ተው እንደዚህ ብሎ የሚወርቅ ነው። ከሶስት አመት በፊት በትምህርት ገበታ ላይ የነበረ ቢሆንም ይህ መንፈስ ከገባበት በኋላ ትምህርቱን መከታተል አልቻለም። ላለፉት 3 አመታት ትምህርት ቤት ገብቶ መማር አልቻለም ብላለች። እግዚአብሔር አምላክም በለጋነቱ ሲያንከራተተው ከነበረው ክፉ መንፈስ በማላቀቅ በአርነት እንዲኖር አድርጎታል። ይህ ብቻ ሳይሆን ጨለማ የሚፈራውን ኃይል ተቀብቶም ጭምር ነው የሄደው። እስቲ ከቤት ስትወጣ ምን እንደሚሰማ ነገርኝ። ምናልባት እንደዚህ የሚያስወጣቸው ብዙ አፋልጉኝ አላያቸው ወደው አይደሉም ሰዎቹ። እስቲ ንገረኝ ምንድነው የሚሰማ? እንዴት ስትሆን ነው የምትወጣው? ይሄ ጭንቅላቴ እንዲህ ይዘኛል። ውጣውጣ ይለኛል። ወዴት ትሄዳለህ? ውጣውጣ ሲለኝ አይኔ አላቆም። እዛ ከ3 ቀን በኋላ ምራሴ ማቀው ትሄድና ከ3 ቀን በኋላ ራስን ታቃለ። አዎ። ከዛ ስታቅ እንዴት ነው ወደ ቤት የምትመለሰው? ስልክ አስደውላለሁ። ስልክ ታስደውልና እዚህ ነኝ ትላለህ? አዎ። የት ሄዳለህ እስካሁን? 4 ኪሎ አዲስ አበባ። ሌላስ? 6 ኪሎ። እሺ። አ? ድምቱም ከቱል ድምቱም ተደወለ? አዎ። ግን ጎሮ ብዙ ቦታ ይወስዶታል። ብዙ ቦታ ወንዝ ዳርም ማስተኝቶታል። 3 ቀን 3 ቀን ወንዝ ዳር? አዎ። ምንድነው እዛ ስትተኛ የሚታየ? ምንድነው የሚታየ?
ዘስተኛ ምንም አይታየኝ። ምንም ራስን አታቀም? አህ ልክ ስትነቃ ብቻ ነው። አህ መቼ ነው የጀመረው እንደዚህ? 3 አመት በቃ ከትምርት ገበታ ላይ ነው እየወሰደ እንደዚህ የሚያደርግብኝ። 3 አመት ትምርትም የለም በቃ እሱ እየተሰቃየብኝ ነው። አሁን 2ኛ ክፍል ነው ያው በቃ የለም ትምርት። ሄኒ አቤት። ከዚህ በኋላ ይሄ ውጣ ውጣ የሚልህ አንተ ጋር ሲደርስ ልክ ሲመጣ የኢየሱስን ደም ያያል አንተ ላይ ከዛ አይገባም ተመልሶ ይሄዳል። ከዚህ በኋላ ነጻ ነው። አሜን አሜን አሜን። የእግዚአብሔር ቅባት ላይ ያለ ያለ አሜን። ና እዚህ ጋር ሆነ እስቲ አባ ብላቴን ስንት አመት ነው? 10 10 አመቱ ሉክ የ10 አመት ልጅ ወጥቶ ለሶስት ቀን አባ ስምህ ይባረክ። ዛሬ ነጻ ስለወጣው አመሰግናለሁ። አሜን። ቅባት በላዩ ላይ ይሁን። አሜን። ጨለማ የሚፈራውን ኃይል በላዩ ላይ ያስቀምጫለሁ። አሜን። Thank you. ኢየሱስ አመሰግናለሁ። ሄኖክ ከዚህ በኋላ ተነስ። ባዮኒ ነገር ባይፈጠር አሁን ወደ 5 ነበር። ወደ 5 ነበር። ወደ 5 ነበር። ግን 3 አመት ሙሉ ተቸግራቸዋል። 3 አመት። ስለዚህ አሁን ስንተኛ ክፍል ነው? አሁን 2 ነው። 2ኛ። 5ኛ ክፍል መሆን የሚገባው 2 አይደል? 2ኛ። አዎ 2ኛ። በቃ በደብል አሁን ይሄዳል። አሜን። ከመስከረም ጀምሮ አሜን። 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 በኢየሱስ ስም የዳንኤልን መንፈስ የብልጫ መንፈስ ከብላቴኖች ሁሉ የሚያስበልጥ መንፈስ በኢየሱስ ስም በዚህ ወድሜ ላይ ተናገሩ። አሜን። በዚህ ብላቴና ላይ ተናገሩ። አሜን። አሜን። እኔ እንኳን ደስ አለ። እንኳን ደስ አለሽ። አሜን። ነይ እስቲ እዚህ ጋር። አሜን። ኢየሱስ ይባርክ። እኔ ጆሮን እየደፈነብኝ። አይዞሽ። ይሄኛው አንተ ጆሮ እንዳትደፈን ካሁን በኋላ። አሜን። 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 ከወደ ሚዛን ቴፒ የመጣችው አስተማሪ ከሚጥል በሽታ ተፈወሰች። በመምህርነት ሙያ የምትተዳደረው እናት ላለፉት 5 አመታት በሄደችበት ሁሉ አዝሮ የሚጥላት ከነበረውና የመናፍስት ስራ ካስቀመጠባት የሚጥል በሽታ በቢሾፍቱ ወንደርስ አጥቢያ ነጻ ወጣለች። ያጋንንት ኃይል አለ። የምትነካ ሁሉ አይሳካም። ሎክ ጆን ምን ልታረጋት ነው የፈለከው? አይሆን ሜዳ ትፈልገው በቃ ልተውሱ ሌሎችን ላስወጣ ነው። ሳይሆንም ሳይሆንም አይሆንም። አዎ በቃ ትሄዳለህ። አዎ አይሆንም። ወደ ቤት ይዛት ትሄዳለህ። አዎ እንደዚህ ያደረገ። ኦኬ ከማን ጋር መጣች እቺ? ባለቤቴ ነች። ያንተ ባለቤት? አዎ አይሆንም ማለት አይሆንም። ሊሂድ ወደ ቤት እያለ ይሆናል። አ ይሆናል ይሄዳል ዛሬ እ አመለጠች ኦሆ ነገር አፈላሽ አፈላሽታ አንተ ነው ያረከው ይሄን። ስለዚህ ይዛት ቤት ትፈልጋለህ? ነገር አና ስሬ። ኦኬ ስለዚህ ልልቀቅ አሁን። ስንት ነገር አና አፈላሽት እና አይሆንም። እሳ ከነ ቢናን አልፈልግም። ነብይ ናቢ ስማ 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 ነብይ ናቢ ሄይ ሄይ እየሰማ እና ልትሄድ ትፈልጋለህ? በቃ ልተው አይሆንም። ነብይ ናት እኮ። ኦኬ ዛሬ ትወጣለህ ትሄዳለህ ዛሬ። ይሄ በሚጥል በሽታ ሁሉ ጥላት ሶፖ ጓደኞችን ያዝና በናዝሬቱ ጌታ በኢየሱስ ልቀቅና አውት ፍሪ ቺካቦር ዲማሳባሪ። በመናፍስት ስራት ድብቅ ሲራ ምክንያት በትምህርት ቤት ቅጥር ግቢም ቢሆን በመትሄደባቸው ቦታዎች ተንቀሳቅሳ እንዳትሰራ ያዞራትና ትወድቃለች ሲል አብራት የመጣው የተዳራጋራውም ተናግሯል። ከሰው ጋር ካልሆነ ብቻዋን መንቀሳቀስ የማትችለው መምህሯ 5 አመታትን በሚጥል በሽታ ስትሰቃይ እንደነበረም እንደርሰው በመምህርነት ሙያ የሚያገለግለው ባለቤቷ መስክሯል። ባለቤቴ ነች። በጣም ተቸግሬያለሁ። ምን ነው የምትሰራው አንተ? አስተማሪ ነኝ። አስተማሪ ነኝ። እሷስ? አስተማሪ ነች። ሁለታችሁ አስተማሪ? ሁለታችንም አስተማሪ። ትምህርት ቤት? አዎ። ከሚዛን ቴፒ ነው ይሄ ፕሮግራም ነው። ከሚዛን ቴፒ። ሚዛን ቴፒ በኢየሱስ ስም የእግዚአብሔር ኃይል ተናገርኩ። አሜን። ኢየሱስም አይሆንም ይላል። አስሯል አስሯል አስሯል። ህይወቷን ባዶ ያደረገ ነው። ቤታችሁ ሁሉ በጣም ብዙ ምንም ባዶ። ኢኮኖሚያችሁ እንደዚህ አርጓል። ምን እንደሆነናል ከመጣን ይሄው ሆስፒታል እየተንከራተትኩ ነው። ይጣላታል እያዞረ። አዎ ስንት ጊዜ ሆነ ከጀመራል? 5 አመት የሚጥል በሽታ። አዎ ኦኬ። ስብዙ ቦታ አመልጧል። በዚህ ሰዓት በመላው ዓለም ላይ ያላችሁ የፕሮግራም መጣል በኤፒሌፕሲ ወይም በሚጥል በሽታ የተያዛችሁ ይሄ አጋንንት ነው። አጋንንቱ ሲወጣ እግዚአብሔር ቃል እንደሚናገር አጋንንቱ ሲወጣ አራፋ የሚያስደፍቃቸው ጥርሳቸውን የሚያፋጭ የሚያደራርቃቸው
አጋንንቱ ሲወጣ መንፈሱ ሲወጣ እናንተ ጤነኛ ትሆናላችሁ። እናንተስ ከዚህ ይወጣ እናንተ ተፈጀልጉጆቻችሁን ሪማ ካዲያ ቮሶፖ ጓደኞችን ያዝና በናዝሬቱ ጌታ በኢየሱስ ለቀቅና አው ፍሪ ቺ እግዚአብሔር አምላክም ካለችበት የፍርሃት ህይወት ገላግሏታል። ያንን መከራዋንም እንዳለፈው ውሃ ረስተዋለች። ክፉንም መንፈስ ስላስወጣላት በነጻነት ሆና ለፈወሳት ጌታም ምስጋናን እየሰዋች ሄዳለች። ማን ስምሽ? ትግስት። ትግስት አስተማሪ ነሽ? አዎ። እኔ ምንሽ ነው? ባለቤቴና ልጅ። ምንድነው የሚያምሽ? ማም ይጥለኛል። በቃ ስንት ጊዜ ሆነሽ መጣል ከጀመረ? ከ2006 ጀምሮ አዎ። ሁሉ ይጥልሻል? አዎ። አክምቤት ምናም ስቴጂ የለም፣ ምንም መዳን የለም። የእድሜ ልክ መዳኒት ነው ሰጡኝ። አቆምኩት። ክርስቶስ ይበልጣል ቢይ እያስተማርሽ እንደዚህ አርጎሽ ያቃል? አዎ። በቃ ደብተር ትምህርት ቤት ክፍል ውስጥ? አዎ። በቃ የትም ቦታ ተማሪ መሃል ያዋራጅ መንፈስ የተወጋ ይሆን። አሜን። ምን ነው ዝም አላችሁ? የእግዚአብሔር ወገን ነኝ የሚል ሰው ምን ይላል? አሜን ይላል። አሜን። ወጋውት። አሜን። አባ በጌታ በኢየሱስ ስም ዛሬ ችነቴን ስለፈታ አመሰግናለሁ። መንፈሱ ከላይሽ ላይ አይሆንም እያለ ነበር፣ እግዚአብሔር ገላገለሽ። አንቺ ላይ ቅባት ተጣራሉ። አሜን። አንቺ ከዚህ በኋላ ትከብሪያለሽ። ቆሚ ቆሚ ቆሚ፣ ተነሽ ቆሚ፣ ተነሽ ቆሚ። እቴ ኢየሱስ ይባረክ። አሜን። ሕፃኑን ለሷ ስጥ፣ ለሰው ስጥ። አዎ። እናንተም ተሰቃይታል። አንተ ራስ አይደለ ተያያዙ መረጣል። በቃ ባንቺ ምክንያት አባ ሁለቱንም ቀባቸው። ታንክ ዩ ጂሰስ። ኢየሱስ የተባረከ ይሁን። ሁለቱም ይቀቡ። አባቶ ያመሰግናለሁ። ክብር ሁሉ ለስም ይሁን። የእግዚአብሔር ልጅ ኢየሱስ ይባረክ። እህቴ ሮሚ ሮማን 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 የምትባል ሴት የት ነው የምታውቀው አንቺ? ሮማን ድሮ በልጅነት ቤት ውስጥ ሰራተኛ ተቀጥራ ቢያንስ በጣም ህፃን ሆኜ ስሟን ነው እንጂ ማስታውሰው ተቀጥራ የነበረች ሴት ናት። ሮማን? አዎ። ሮማን ተቀጥራ የነበረች ሴት አይደለችም። ሮማን የተቀጠረች ሴት እሷ አይደለችም። አንቺ ይሄ አጋንንት፣ ይሄ የሚጥል አጋንንት የመጣብሽ ከሰው ተልኮ አንቺን ለማዋረድ። አንቺ ደግሞ ሰው አላቅም ትያለሽ። ኦኬ፣ ለጊዜው እኔ አሁን ምንም አልልሽም። እሺ፣ አንድ ነገር ነግርሻለሁ። እሺ። ይህን ፕሮግራም የሚያዩ ሰዎች ግን አንቺን ሲያዩ የሚገባቸው ነገር አለ። እውነት ነው። እዛው አንቺ ያለሽበት ከተማ። ምክንያቱም አንቺ በአንቺ ምክንያት የመጣ አይደለም፣ መንፈሱ ወጥቷል። አሜን። እናንተ ሰዎች ንስሐ ግቡ። አሁን እያዩ ነው። እውነት ነው። አሜን አሜን። አንቺ ግን እንኳን ደስ አለሽ። አሜን። ከዚህ በኋላ መከራሽን እንዳለፈ ውሃ። አሜን። ደስ ብሎሃል? በጣም ነው ደስ አለሽ። እንኳን ደስ አለሽ በላት ሚስትህ። ሃሌሉያ። እንኳን ደስ አለሽ። አሜን። ከውጭ ወዳገኘነው ዜናችን ስናልፍ ጥቁር አሜሪካውያኑ ጥንዶች ላውረን ዴንጂ እና ባለቤቷ ቶኒ ዴንጂ 100 ህፃናትን ለማሳደግ የወሰኑት ውሳኔ ብዙ ክርስቲያኖችን ያነቃቃ ተግባር ነው ተብሏል። በአሁኑ ጊዜ በአሜሪካ ውስጥ እንክብካቤና አቅርቦትን የሚፈልጉ በሺዎች የሚቆጠሩ ከቤት ውጭ ያሉ ልጆች አሉ። ጸሎት ለኔ እጅጉን ጠቅሞኛል ብላ ንግግሯን የምትጀምረው ላውረን ሁልጊዜ ማለዳ ከውድ ባለቤት ጋር ቀኑን በጸሎት ነው የምንጀምረው፣ ከእግዚአብሔር ጋር እንነጋገራለን ትላለች። It is definitely the driving force in our life. We begin each day in prayer together, talking to the Lord, and that just really jump starts our day. So prayer is very important, and faith is what keeps us together and keeps us going, guides our path. ከቤት ውጪ ያሉ ህፃናት ሙሉ እንክብካቤ እንዲደረግላቸው የሚያስፈልገውን ነገር በማሟላት ከቤት ውጪ ያሉ ልጆች የቡድን ቁጥር ወደ ቤተሰባቸው ቤት እንዲመለሱ በማረጋገጥ ረገድ ከፍተኛ ሚና መጫወታቸውንም ተናግረዋል። ከወላጆቻቸው እንክብካቤ ማነስ የእንግልትና የብዝበዛ ውጤት ነው የሚሉት ጥንዶቹ በአብዛኞቹ አጋጣሚዎች የልጆች አቅራቢዎችና አሳዳጊ ወላጆች ጥምር ጥረት ከቤት ውጪ ያሉ ልጆች በመጨረሻ ከወለዷቸው ወላጆቻቸው ጋር እንዲገናኙ ያደርጋሉ።
ጥንዶቹ በአሜሪካን አስተዳደር የማደጎ ፍቃድ ሲያገኙ ልጆችን በወላጅ አልባ ህፃናት ማሳደጊያ ድረገጾች ላይ መፈለግ ጀመሩ። ነገር ግን ብዙም ሳይቆይ መጓዝና ራስዎን መተዋወቅ የተሻለ እንደሆነ ስለተረዱ በዋና ከተማው ውስጥ ልጅን ለማሳደግ የሚፈልጉ ብዙ ሰዎች ባለመኖራቸው እኛን እንደ አሪያ ሊወስዱን ይችላሉ ሲሉም ተደምጠዋል። ጥንዶቹ አንኮመን ኢንፍሉዌንስ የተሰኘ ሶስተኛ መጽሐፋቸውን በቅርቡ አሳተመዋል። ይህም መጽሐፍ በ40 ዓመታት የተዳር ቆይታቸው የህይወት ልምዳቸውን የዳሰሱበት ስራቸው ሲሆን የኒውዮርክ ቤስት ሴለር መጽሐፍም ሆኗል። ይህ ዜና እስከተጠናቀረበት ጊዜ ድረስ እነኚህ ብሩካን ጥንዶች 3 የወለዷቸው ልጆች ያሏቸው ሲሆን 8 ህፃናትንና ታዳጊዎችን ደግሞ በማደጎ በማሳደግ አብረዋቸው እንደሚኖሩ ተናግረዋል። ዘገባው የኤምቢሲ ኒውስ ነው። ውድ የአኖይንቲንግ ቴሌቪዥን ተከታታዮች ለሰዓቱ የነበሩን የ900 ሴኮንድ ዜናዎች እንግዲህ ይመስሉ ነበር። ቀሪ የአኖይንቲንግ ቴሌቪዥን ፕሮግራሞች ሰዓታቸውን ጠብቀው የሚቀርቡ ይሆናል። እንድትከታተሉ እንጋብዛችኋለን። እስከ ሳምንት ቸርን ሰንብት።